እንስተለኔ ተከብራችሁ የሃናን አዲስ የዩቲዩብ ቻናል አድማጭ ተመልካቾቻችንም እነሆ ለሳቱ የተመረጡ አጫጭር ሰበር መረጃዎችን እየ ወደናንተ መጥቻለሁ። ክብራን አድማጭ ተመልካቾች በዚህ ሰዓት የመረጃ ጊዜ ከመታደምጧቸው በርካታ ሰበር ሀገራዊ መረጃዎች መካከልም በርካታ የአማራ ልዩ ኃይልና የመከላከያ ሰራዊት አባላት የነዘመነ ካሴ ፋኖን ተቀላቀሉ። በዛሬው ዕለት ጀነራል አበባው ታደሰ በሺ የሚቆጠር ከፍተኛ ቁጥር ያለው መከላከያ ሰራዊት ወደ ጎጃም ግንደ ወይን ማስገባቱ ተከትሎ የአማራ ልዩ ኃይልና አንዳንድ የመከላከያ አባላት ወንድሞቻችን ላይ እንተኩስም ብለው የነዘመነ ካሴ ፋኖን መቀላቀላቸው ታውቋል። ይህ እንግዲህ ሊቀጥል ይችላል ተብሎ ተዘግቷል። እጅግ አስደንጋጭ መረጃ ነው። በስፋት ታደምጡታላችሁ። በሌላ በኩል የፍትህ መጽሔት ማኔጂንግ ዳይሬክተር የሆኑ ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 ቀን ረፋዱን ከቢሮ በጸጥታ ኃይሎች መታፈኑን ለማወቅ ተችሏል። ጋዜጠኛ ተመስገን ደሳለኝ እንደታፈነ ወንድሙ በስልክ ደውሎ ነግሮናል። በዝርዝር የምታደምጡት ሌላኛው መረጃ ይሆናል። የተከበራችሁ ተመልካቾቻችን በዛሬው ዕለትም በወሎ የሚገኙ የምስራቅ አማራ ፋኖን ለመምታት ጋራዶ ላይ ከፍተኛ ኃይል ፊቱን ወደ ደሴና ኮምቦልቻ አቅጣጫ አድርጎ በመንቀሳቀስ ላይ እንደሚገኝ ታውቋል። በዝርዝር የምታደምጡት ይሆናል። በመዲናችን አዲስ አበባ ከተማ አልሸባብ ጥቃት ሊፈጽም ነበር ሲል ፖሊስ አስታወቀም። በአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ ጋዜጠኛ ተመስገን ደሳለኝን ጨምሮ በአዲስ አበባ ከተማ በእስር ላይ የሚገኙት መስከረም አበራ፣ ጠበቃ አዲሱ ጌታንን ጨምሮ ወደ 340 የሚጠጉት ተጠርጣሪዎች የአልሸባብ ቅጥረኞች ናቸው ሲል ፈረጇል። ይህም በርካቶችን ፈገግ አስብሏል። በዝርዝር የምታደምጡት ይሆናል። ለዝርዝር መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁን ቆዩም። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ሐሙስ ግንቦት 18 ቀን ረፋዱን ከቢሮ በጸጥታ ኃይሎች መታፈኑን ባልደረቦቹና ለኢትዮጵያ ኢንሳይደር መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። ከዚህ ጋር በተገናኘ ወደ ጋዜጠኛ ተመስገን ደሳለኝ ታናሽ ወንድም ታሪኩ ደሳለኝ ስልክ ደውለን ነበረም። አሁን ጋዜጠኛ ተመስገን ደሳለኝን ከቢሮ ሲቪል በለበሱ በሁለት መኪና በመጡ የጸጥታ ኃይሎች አፍነው እንደወሰዱት ነው ወንድሙ የተረኮድ ደሳለኝ ያጫወተን። ከዚህ ጋር በተገናኘ ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት የሚታወቅ ሲሆን ፍትህ መጽሔት በየሳምንቱ ቅዳሜ የምታተም የጠቅላይ ሚኒስትር አብይ አህመድን አስተዳደር ገመና እያጋለጠችም ታላቅ መጽሔት እንደሆነች የሚታወቅ ጉዳይ ነው። ከሁለት ዓመት በፊት የአሁኑ ክርስቲያን ታደለን ጨምሮ በርካታ የአማራ ፖለቲከኞች፣ ባለሙያዎችና ጋዜጠኞች ስለ 15ቱ መፈንቅለ መንግስት ሞክራቸዋል በሚል ታስሮ በነበረበት ሰዓት ጋዜጠኛ ተመስገን ደሳለኝን ታፍኖ እንደነበረ በህዝብ ጫጫታ እንደተፈታ የሚታወቅ ጉዳይ ነው። ጋዜጠኛ ተመስገን ደሳለኝ በተደጋጋሚ ማስጠንቀቂያ የተሰጠው ሲሆን ብልጽግና ፓርቲን ከተቀላቀለ ጠቀም ያለ ስልጣንና በሚሊዮን የሚቆጠር ብር፣ ቤትና መኪና እንደሚሰጠው ቃል ቢገባለትም ጋዜጠኛ ተመስገን ደሳለኝ ግን ከእውነትና ከሀቅ ጋር የተጋባሁት ነው አይጠቅመኝም በሚል የብልጽግናን አስተዳደር እየተፋለመ የሚገኝ የብዕር ሰው እንደሆነ በርካቶች ይናገሩለታል። ጋዜጠኛ ተመስገን ደሳለኝ በህወሓት ዘመንም በርካታ ግፍን የተቀበለ ደፋርና ቆራጥ ንጹህ ኢትዮጵያዊ ይሆን ሲል በርካቶች የሚያኳሹት ሲሆን መንግስት ወዴት እየሄደ ነው ሲል በርካቶች ይጠይቃሉ። ጠቅላይ ሚኒስትር አብይ አህመድ አስተዳደሩ ወደ ስልጣን ሲመጣ ህወሓት ስሯቸው የነበሩ ፖለቲከኞችና ጋዜጠኞችን ፈቶ ከዚህ በኋላ በዚህች ምድር ላይ ሀሳብን በነጻነት መግለጽ ይቻላል ስናጠፋ ቆንጥጦም ብሎ ተናግሮ ነበረም። ይሁን እንጂ ጠቅላይ ሚኒስትሩ ሲያጠፉም ስንቆነጣቸው ቀርቶ ቀና ብለን እንኳን በክፉ አይናችን ካየናቸው የሚበሳጩ ሰው ናቸው ሲል በርካቶች እየገለጹ ነው። ከህወሓትም የባሱ አምባገነን ስለመሆናቸው ሰሞኑ የእስር ዘመቻ አሳየ ነው ሲል በርካቶች ይገልጻሉ። ከጋዜጠኛ ተመስገን ደሳለኝ እስር ጋር በተገናኘ አዲስ መረጃ ካለ ተከታትዬ የማጋራችሁ ሲሆን ጋዜጠኛ ተመስገን ደሳለኝን ጨምሮ በአዲስ አበባ ከተማ በመንግስት ተጠርጥሮ ታፍኖ የታሰሩ ከ340 በላይ ፖለቲከኞችና አክቲቪስቶች ከአልሸባብ ተልእኮ ተቀብሎ ሽብር ሊፈጽሙ ነበር ሲል የአዲስ አበባ ፖሊስ ኮሚሽንና የፌዴራል ፖሊስ በጋራ መግለጫ ሰጥተዋል። አልሸባብ አዲስ አበባ ለፈጸመ የነበረውን የሽብር ተግባር አሸፈነዋል ሲሉ ነው በጋራ መግለጫ የሰጡትም። የፌዴራል ፖሊስና አዲስ አበባ ፖሊስ ኮሚሽን በጋራ ባካሄደ ነው ባሉት ዘመቻ የሽብር ቡድኑ ተግባር ማክሸፍ እንደቻሉ የገለጹ ሲሆን በተለይም ሸኔ ጨምሮ የውሃት ተላላኪዎች በመዲናዋ ከአልሸባብ ጋር በመቆራኘት ሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና በጎ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎችን
በቁጥጥር ስር ውሎ ምርመራ እየተደረገባቸው መሆኑን የፌደራልና አዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስር ኃላፊዎች አብራርተዋል። ጻፍትና አክቲቪስት መስከረም አበራ፣ ጠበቃ አዲሱ ጌታነን ጨምሮ ጋሽታ ደስታንቶ ዛሬ ተሰሩ ለሞቁ ተመስገን ደሳለኝን ጨምሮ አዲስ አበባ የተሰሩት ከ340 በላይ ሰዎች ካልሸባብና ከህዋት ጋር ግንኙነት አላችሁ ተብሎ እንደ ታሰሩ ወይም እንደ ተጠረጠሩ ነው የፌደራል ፖሊስና የአዲስ አበባ ፖሊስ በሰጡት መግለጫ ያስታወቁት። ተከብራችሁ ተመልካቾች፣ ወደ አማራ ክልል ያሉ መረጃዎች ስናልፍ ደግሞ ኮምቦልቻ ላይ ያለው ከባዱ የኦህዴድ ጥምር ጦር የምስራቅ ወሎ አማራ ፋኖ ልጆችን እያሳደደ እንደሚገኝ ተሰማ። የታፈኑ ሰላማዊ ወጣቶች እንዳሉ ታውቋል። ገራዶ ላይ በጣም በርካታ ከፍተኛ ኃይል ዛሬ ከሰዓት ፊቱን ወደ ደሴና ኮምቦልቻ ጋቃጭ አድርጎ መንቀሳቀስ እንደሚገኝ የመረጃ ምንጮቻችን ገልጸዋል። በሰሞኑን ይጀምራል ተብሎና ምናልባትም ዛሬም ነገም ወይ ለመንግስት ይጀምራል ተብሎ የሚጠበቀው የመጨረሻ ኦፕሬሽን በነ ዘመነ ካሴ እንዲሁም ደግሞ በነ አርበኛ ወሳፈንት ተስፉ በነ ፋኖ መሪ ወዳጁ ላይ ያጠነጠነ ስለመሆኑ በርካቶች ይናገራሉ። ከዚህ ጋር ገዳይ በተገናኘ ፋኖ መሪ ወዳጁ መርሁም ምስራቅ አማራ ፋኖን ለመምታት በደቡብ ወሎ ደሴና ኮምቦልቻ፣ በሰሜን ወሎ ደግሞ ወልዲያ አካባቢ በርካታ ቁጥር ያለው ሰራዊት እንደተሰማራ ለማወቅ ተችሏል። በተመሳሳይ አርበኛ ዘመነ ካሴ ይገኝበታል ተብሎ የሚታየም የሚገመተው የመራዊ ጫካን በርካታ ኮማንዶ እየከበበው ሲሆን በተመሳሳይ ወደ ጎንቻ ነፍሴው በካፒቴኑ ተለቃ መስረሻ ዘጠኝ ይገኝበታል ተብሎ እንደሚጠበቀው ቀይ ብሽ የሚቆጠረው ኮማንዶ ዛሬ ገብቷል። ከፍተኛ ቁጥር ያለው ጀነራል አበባ ታደሰ ጦር እንደ ወይን ከተማ ዛሬ እንደገባንም የመረጃ ምንጮቻችን የገለጹት። ነገር ግን ይህን ተከትሎ የብልጽግና መንግስት ያልጠበቀው ክህደት ገጥሞታል። ይህም ደግሞ የአማራ ልዩ ኃይል አባላትም በወንድሞቻችን ላይ እንተኩስም፣ ፋኖ የአማራ ህዝብ መከታ ነው፣ እነሱን አንገድልም በሚል ከነነፍጣቸው ጫካ ገብቷል። በርከት ያሉ የአማራ ልዩ ኃይል አባላትና ደግሞ በቁጥሩ ደግሞ አነስ የሚሉ መከላከያ ሰራዊት ውስጥ ያሉ የአማራ ተወላጆች ከነሙሉ ትጥቃቸው ሸፍቶ እና አርበኛ ዘመነ ካሴን ጦር መቀላቀላቸው ነው ለማወቅ የተቻለው። ህዝባችን ላይ ወንድሞቻችን ላይ መተኮስን ያሉ የልዩ ኃይልና መከላከያ ሰራዊት አባላት ግዳጃቸውን አልተወጡልም፣ እንዲሁ ሸፍተዋል በሚል የእስር ዘመቻ እንደወጣባቸው ታውቋል። ከዚህ ጋር በተገናኘ አሁንም በርካታ የአማራ ልዩ ኃይል የመከላከያ ሰራዊት አባላትም ወደ ጫካ ገብቶ ፋኖን ይቀላቀላሉ ተብሎ እንደሚጠበቅ እየተነገረ ነው። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን አጣርቼ ወደ እናንተ የምመለስ ይሆናል። በሌላ መረጃ በአማራ ክልል መዲና ውቢቷ ባህር ዳር ከተማም እጅግ አሳዛኝ መረጃ ደርሶናል። በባህር ዳር ከተማ ቀበሌ 03 ነዋሪ የሆኑትን ጋሽ መኮንን ካሳሁን የተባሉ የሰባ ዓመት ሽማግሌ በአፋኙ ቡድን መታፈናቸው ተሰማም። እኚህ የሰባ ዓመት ሽማግሌ በዛሬው ዕለት ታፍኖ እንደተወሰዱ ለማወቅ ተችሏል። እንግዲህ የአማራ ብሔርተኝነትን የሚያቀነቅኑ ፋኖን ይደግፋሉ ተብሎ የሚገመቱ በርካታ ሰዎች ከየአቅጣጫው እየታፈኑ ይገኛሉ። የአፋኝ ቡድን እድሜ እንኳን አያየም። እነ ስብሐት ነጋን አርጅተዋል ብሎ እየፈታቸው ይሄ የአፋኝ ቡድን አሁን ደግሞ የሰባ ዓመት ሽማግሌዎችን እያሳደደ እያፈነ ይገኛል። ከዚህ በተጨማሪ ደግሞ እጅግ አሳዛኙ የሆኑ መረጃ ከቡኝ የተሰማ መረጃ ነው። በምስራቅ ጎጃም ቢቡኝ ወረዳ የ13 ዓመት ህፃን ልጅ ፋኖና ተብሎ በጥይት ተደብድቦ መገደሉ ታውቋል። በአካባቢው የሚታወቅ አንድ ፋኖ አወቀ መንጌ የተባለ ታዋቂ ፋኖ መገደሉ ለማወቅ ተቻለው። ፋኖ ትጥቅ ለማስፈታት በምስራቅ ጎጃም ቢቡኝ ወረዳ የወይን ውሃ ከተማ አቅራቢያ የ13 ዓመት አዳጊ ልጅም ከትላንትና በስቲያ ማክሰኞ ግንቦት 16 ቀን 2014 ዓ.ም መገደሉን ምንጮች ገለጹ። ፋኖን በሚል በሶስት ጥይት ተደጋግሞ ቤት ውስጥ በመደብደብ ነበር ህፃኑ የተገደለው። ሟቹ የአራተኛ ክፍል ተማሪ ሲሆን በወቅቱ ከብቶችን እየጠበቀ እንደነበረ የመረጃ ምንጮቻችን ገልጸዋል። በተመሳሳይ በዚህ ሙሙኝ ወረዳ ፋኖ አወቀ መንጌ ከህፃኑ መገደል ቀደም ብሎ በፖሊስ መገደሉን የታወቀው ይኸው ግድያ በሜዳ ላይ ሲፈጸም የተመለከተው ይሄ 13 ዓመት ብላቴና ድርጊቱን ለመናገር ሮጦ ወደ ቤቱ ይሄዳል። ይህንን ተከትሎ ታጣቂዎቹ በጥይት ተኩስ እያባረሩ ተከትሎት ከቤቱ ገብቶ ቤት ውስጥ ደግሞ በቤተሰብ ፊት፣ በእናትና አባቱ ፊት፣ በጎረቤት ፊት በጥይት በመደብደብ ህፃኑን ገደሏታል። አስክሬኑን ጎትቶ ከቤት በር ላይ በመጣል ተማሪ ጥይት ገደለው ብላችሁ ተናገሩ የሚል ማስጠንቀቂያ ተናግሮ እንደሄዱ የቤተሰቡ አባላት ገልጸዋል። ይህ ፋኖ አወቀ መንገና የህፃን ልንገረው አዲስ የቀብር ስነስርዓት
በዚያው በተሰውበት ለተ በተደገደሉ በስፍራ ማለትም በቢብኝ ወረዳ በደብረ ሲና ስመራቃ ገበሌ በከፋት ሚካኤል ቤተክርስቲያን እንደተፈጸመ ምንጮች የገለጹት እንግዲህ 13 አመት ህፃን ልጅ ፋኖ ነው ብሎ ድብድቦ የሚገድል አፋኝ ቡድን 13 አመት ህፃን ልጅ ፋኖ ነው ብሎ ድብድቦ የሚገድል አፋኝ ቡድን ለሌላው ይራራል ወይ የሚል በርካቶችን እያስደነገጠ ነው። ይሄ ከጦር ወንጀል የማይተነነስ ትልቅ ወንጀል የሚል የፖለቲካ ተንታኞቹ ካንዴ ቀን በፊትም የአንድ አመት ጻልጅ ቱፋኑ አበባዎች እንዲሰጥ በሚሊያን ዳመት ጻልጅ ለስድስት ቀን ያህል በእስር ቤት ታግቶ መሰንበቱ የሚታወስ ጉዳይ ነው። በዚህ አፋኝ ቡድን በአማራ ህዝብ ላይ የተፈጸመ ያለው ሰብአዊ ጥሰትና አረመናዊ ተግባር መቼ እንደሚቆም እስካሁን የተባለ ነገር የለም። ይሄ 13 አመቱ ብላቴና ልጅ ፋኖ ነው ብሎ በሶስት ጥይት ደብድቦ መግደላቸው ደግሞ እስከ ዛሬ ተሰምተው የማይታወቀ አረመናዊ ተግባር ነው ሲሉ በርካታዎች ገልጸውታል። ይሄ በእንዲህ እንዳለ አሁንም በርካታ ፋኖች እንዲመቱ ትዕዛዝ መሰጠቱ የታወቀ ሲሆን በተለይም ደግሞ የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በየሚፈልጉ ግለሰቦችን በሁለት ቀን ለመንግስት እጅ እንዲሰጡ በጥብቅ አስጠንቅቋል። ኮማንድ ፖስቱ ይህንን ያሳሰበው ትናንትና ግንቦት 17 ቀን 2014 ዓ.ም ተመረዘ ባወጣው መግለጫ ነው። በህግ የሚፈልጉ ፋኖች ከሁለት ቀን ሞጣ ከተማ ፖሊስ ጽፈት ቤት በመቀረብ ለመንግስት እጅ እንዲሰጡ ያሳሰበው ኮማንድ ፖስቱም እነኚህ ሰዎች በሰጣቸው ድል ባለመጠቀም ላይ የሚወሰደው እርምጃ ሁሉ ኃላፊነት አልወስድም ሲል ኮማንድ ፖስቱ ገልጿል።